ለምሳሌ አንዲታችን በቁጣ ለምንድን ነው ሂጃብ ማትለብሹ ሂጃብ ለበሽ አላህ እኮ ሂጃብን አስገድዷል ምናምን ከማለት እንደዚህ በሂክማ እህቶቻችን ኒቃብ እንዲለብሱ ማድረግ እንችላለን ማለት ነው ከኛ ማከል ማለት ነው ብዙ ኒቃብ የማይለብሱቶች ኖሩ ይችላሉ ግን አንቺ አንዱ እህቴ ኒቃብ የምትለብሽ ከሆነ ቢያንስ ምናልባት እኛ ሀገራችን ምንም ይሄንን ከማድረግ የሚከለክለን ነገር አለ ብዬ አላስብም እኛ ካሰብንበት ዳዕዋ ያደረግንላቸው እንትን አንድ ቀን አፍርቶ እነዛቶች ሂዳያ አግኝተው ማለት ነው እኔ እኮ ሂዳያ ለመሆን እከሊ ሰበውናኛለሽ ብላ في الدنيا والآخرة متمسكرልን በዚህ አጋጣሚ ደግሞ እንደገጠመኝ ከደሴ ወደ አዲስ አበባ ሲሄድ ملكة الطهر إن قوم قد شارقوا بسترك السابغ المغفور واحترقوا ماتوا بغيظهم إذ ذاك وأتمروا بحسن سترك يا أختاه واستبقوا ملكة الطهر إن قوم بسم الله الصلاة والسلام على رسول الله صلى الله عليه وسلم ودنا የተከበራችሁ የነጃህ ሚዲያ ታዳሚዎቻችን ዛሬ በአላህ ፍቃድ በጣም አይቼው የወደድኩት ቪዲዮ ምርጥ የሆነ ቪዲዮ ላሳያችሁ ወድጃለሁ እሱም በኢንዶኔዥያና በማሌዥያ አካባቢ እህቶቻችን ኒቃብ የማልበስ ፕሮግራም በአደባባይ ላይ ወጥተው የሚያሳይ ቪዲዮ አለ እንደዚሁ ደግሞ ወንድሞቻችንም በዚሁ በተመሳሳይ መልኩ ወደ መስጂድ የማይሄዱ ወንድሞቻችን ወደ መስጂድ እንዲሄዱ የሚያሳይ ቪዲዮ አለ ኢንሻአላህ ቪዲዮውን አይተን ስንመለስ የተለያዩ ነጥቦችን እናነሳለን እናንተም ቪዲዮውን እያያችሁ እስቲ ራሳችሁን በዛ ቪዲዮ ታስቀምጡና አንዳንድ ነገሮችን እያሰባችሁ ቆዩን ስንመለስ بسافة أرجن أنه يجيبتهلن أبرشون قيو ملكة الطهر إن قوم قد شارقوا بسترك السابغ المغفور واحترقوا ماتوا بغيظهم إذ ذاك وأتمروا بحسن سترك يا أختاه واستبقوا ملكة الطهر إن قوم قد شارقوا بسترك السابغ المغفور واحترقوا ماتوا بغيظهم إذ ذاك وأتمروا بحسن سترك يا أختاه واستبقوا أعطيهم أذنك الصماء واحتجبي عن زورهم واتقي بالعلم ما اختلقوا كوني لهم شوكة في الحلق واصطبري فإن مهر النعيم الخالد الحدق ملكة الطهر إن القوم قد شارقوا بسترك السابغ المغفور واحترقوا ماتوا بغيظهم إذ ذاك وأتمروا بحسن سترك يا أختاه واستبقوا ملكة الطهر إن القوم قد شارقوا بسترك السابغ المغفور واحترقوا ماتوا بغيظهم إذ ذاك وأتمروا بحسن سترك يا أختاه واستبقوا كوني لهم شوكة في الحلق واصطبري فإن مهر النعيم الخالد الحدق ملكة الطهر إن القوم قد شارقوا بسترك السابغ المغفور واحترقوا إن شاء الله تعالى فيديو بزي ملكو يتنتملسنا የሰው ልጅ በትትና በአክብሮት በሂክማ በጥበብ ማለት ነው ከነገርነው የማይመለስበት ምንም አይነት ምክንያት የለም የሚለውን ነገር አስረድቷል አሁን ለምሳሌ አንዲታችን በቁጣ ለምንድን ነው ሂጃብ ማትለብሹ ሂጃብ ለበሽ አላህ እኮ ሂጃብን አስገድዷል ምናምን ከማለት እንደዚህ በሂክማ በተለያዩ መንገዶች እህቶቻችን ኒቃብ እንዲለብሱ ማድረግ እንችላለን ማለት ነው እንደዚሁም ደግሞ አላህ አይደለ ለምሳሌ ጀማዓ ያለን እህቶች አለን እንደዚህ ግሩፕ ያለን የኸይር ስራ ምን ሰራ እህቶች አለን አዲስ አበባ ላይ አዲስ አበባ ላይ ክፍለ ሀገር ላይ ከነሱ መሐከል ከኛ መሐከል ማለት ነው ብዙ ኒቃብ የማይለብሱቶች ኖሩ ይችላሉ ግን አንቺ አንዱ እህቴ ኒቃብ የምትለብሽ ከሆነ ጓደኞችሽን በጀማዓ ማለት ነው እስኪ ስለ ኒቃብ ማስተማር ኒቃብ ያለውን ትርፋት ማስረዳት ኒቃብ ውስጥ ያለውን ሰላም መንገር ይሄንን በመታረጊበት ጊዜ እህቶች ኒቃብ እንዲወዱ ወደ ኒቃብ እንዲመጡ አንቺ ያገኘሽውን ሰላም ደግሞ እንዲያገኙ ስለሚረዳቸው እባካችሁ ይሄን ነገር እንሞክረውና ቢያንስ ምናልባት እኛ ሀገራችን ምንም ይሄንን ከማድረግ የሚከለክለን ነገር አለ ብዬ አላስብም እኛ ካሰብንበት ማድረግ እንችላለን ግን
ምናልባት እንደዚህ የሚከብደን አደባባይ ላይ ወጥተን እንደዚህ ነገር ማድረግ የሚከብደን ከሆነ በመስጂድ ውስጥ እንደዚህም ደግሞ በመንሰበሰበት ግሩፖች ውስጥ በሰፈር ልጆች ውስጥ እንደዚህ አድርገን ኒቃም የለበስነቶች ኒቃም ያለበሱቶቻችን ኒቃም እንዲለብሱ ሂጃብ ደግሞ ያለበሰችታችን ሂጃብ እንድትለብስ እንደገና ደግሞ ነን እስላም የሆኑቶቻችን ወደ እስልምና እንዲገቡ ጥረቶችን ማድረግ አለብን እኛ ማለት ነው በሂክማ ወይ ደግሞ በንጹህ ልብ የተናገርናቸው ወይ ደግሞ ዳዕዋ ያደረግንላቸው እንትን አንድ ቀን አፍርቶ እነዛቶች ሂዳያ አግኝተው ማለት ነው እኔ እኮ ሂዳያ ለመሆን እከሊ ሰበውናኛለሽ ብላ في الدنيا والآخرة የምትመሰክርልን ትሆናለች ማለት ነው ኢንሻአላሁ ተዓላ በዚህ አጋጣሚ ደግሞ እንደገጠመኝ ከደሴ ወደ አዲስ አበባ ሲሄድ ድሬድ የሆነ ፈረንጅ አሜሪካዊ ያጋጥመኛል አጋጣሚ አንድ ወንበር ላይ እንቀመጣለን ልጅ ይዣለው ከዛ በጣም በመገረም ነው የሚያየኝ ምንም የሚጨንቀኝ ነገር የለም የሚያፍነኝ ነገር የለም ልጄን በደንብ ነው መንከባከባት ማድረግ ያለብኝ ነገር ሁሉ አደርጋለሁና ያኔ ይሄ ነገር አያፍንሽም አለኝ ይሄ ነገር አያፍንሽም በደም ተተነፍሻለሽ አለኝ ከዛ አው በጣም ነው የምተነፍሰውና ደግሞ ኒቃም በመልበሴ በጣም ደስተኛ ነኝ ያልኩት ምክንያቱም በቃ እኔ ይሄን ነገር የታየ ያ ነገር የታየ አብይ አልሳቀቅም በጣም ደስተኛ ነኝ ብዬ ነገርኩትና ይሆነ የሚጠይቀኝ ነገር ራሱ ባጋቡ መመለስ ጀመርኩኝና በቃ በጣም ያልተጠበቀው ነገር ነው የገጠመው ምንድን ነበር እሱ የሚያስበው በቃ ኒቃም የሚለብሱ ሴቶች ሰውን የማያናግሩ በጣም ዝጋታሞች የሆኑ ጥሩ ነገር ማንናገር ነው የሚመስላቸውና እኛን ስለ ኒቃማችን ስለ እስልምናችን ቀርበው የጠየቁንን እህቶች ወንድሞች ማለት ነው ትትህና ማናገር አለብን ብዬ አስባለሁ ኢንሻአላህ በዚህ አጋጣሚ እንደማጠቃለያ ሐሳብ ለነገራችሁ መፈልገው ነገር ኒቃም ያለበሱቶቻችን ኒቃም እንዲለብሱ የምናረግበት ትልቁ ነገር ሂክማ ነው ጥበብ ነው በቃ በትትህና በጥበብ እነሱ ያንን ኒቃም እንዲወዱት ነው እንጂ ማድረግ ያለብን ማስገደድ አንችልም ምክንያቱም ማንንም ሰው በማስገደድ ምንም ነገር ማድረግ አንችልም ቪዲዮ ላይ እንደተመለከትነው አብዛኛው ወቶቻችን እየተላቀሱ በጣም አላለ ከውስጣቸው ደስታ ከውስጣቸው እየፈነቀላቸው ነው ይሄ ኒቃሙን እየለበሱ የሚታየው ማለት ነው እና እኛም ጓደኞቻችን ዘመዶቻችን በቃ ምናቃቸው ሰዎች ሁሉ በኒቃም እንዲያምርባቸው ምንፈልግ ከሆነ ሁሉ ጊዜ በሂክማ ነው መናገር ያለብን በቁጣ በስድብ እነሱም በማግለል ሳይሆን በሂክማ ይሄ ነገር እኮ እንደዚህ ነው አንቺ እኮ ይሄን ብትለብሺ ማለት ነው ሰዎች ያከብሩሻል ዲንሽን ታለቂያለሽ የእስልምና ባንዲራ ትሆኛለሽ ይያልን ነው ሁሉ ጊዜኛ መሆን ያለብን ለእህቶቻችን ለልጆቻችን ለዘመዶቻችን አርአያ ነው መሆን ያለብን በቃ ተምሳሌት ነው መሆን ያለብን ከኛ መሐከል ሂጃብ ከዘመዶቻችን ከልጆቻችን ራሱ በጣም ኒቃም የማይወዱ ልጆች ሊኖሩ ይችላሉኛ ግን የኢስላም ባንዲራ ነው መሆን ያለብን እኔ ኒቃም ለብሼ ጅልባብ ለብሼ በመሄድበት ጊዜ እንደዚሁ ደግሞ ወንዱም ሙሉ የእስልምና ሱና በሚታይበት ጊዜ የኢስላምን ባንዲራ እያውለበለብን ነውና ኢስላም በእኛ እንዲሰደብ ሳይሆን ኢስላም በእኛ ነስር እንዲሆን ነው ማድረግ ያለብን በስነ ምግባራችን በጥሩ አህላቃችን እስልምናን መነሰር የምንችለው እኛ ነን እኛ ጥሩ ስናስብ እኛ ተሳዳቢ ሳንሆን ስንቀረኛ በጎ ነገር ስናስብ ሰዎች እስልምናን ይወደዱት ምክንያቱም ይሄ ሰው ሰራሽ ሃይማኖት አይደለም እስልምና ሲጀመርና ኢንሻአላህ ተዓላ ሁላችንም የእስልምና ባንዲራዎች መሆን አለብን እህቴ ማንቺ እኔ ጅልባብ አርገን በመንሄድበት ጊዜ ኒቃም አርገን በመንሄድበት ጊዜ የእስልምና ውበትን የእስልምና ታላቅነትን እያሳየና ያለነው እንደዚህ ደግሞ ወንዱም የተለያዩ የእስልምና የሚያዘውን ነገር በሚተገብርበት ጊዜ ባለባበሱ ባነጋገሩ በተለያዩ አህላቁ ጥሩ በሚሆንበት ጊዜ እስልምና እየተደሰተ ሰው ወደ እስልምና እየተሳበ ይመጣል እና ቀደም እንዳልኳችሁ ተፈጥሯዊ ሃይማኖት ስለሆነ ይሄንን ምንም መቀባባት ምናምን የሚያስፈልገው ነገር አይደለም ቪዲዮ ላይ እንዳየነው ቀደም ማለት ነው እህቶች ጅልባብ ኒቃም በሚለብሱበት ሰዓት በጣም ደስተኛ ሆኖ ነበር የሚለብሱት ምክንያቱም ይሄ ተፈጥሯዊ ነገር ነው በቃ ተፈጥሯዊውን ነገር ደግሞ ሰው ለመቀበል ምንም ነገር አይሸክረውምና ኢንሻአላህ ሁላችንም በኒቃማችን እንጸና በኒቃማችን ደስተኛ ምንሆንና ልጆቻችንም ኒቃምን የሚወዱ ወቶቻችን ኒቃምን የሚወዱ ኢንሻአላህ ተዓላ ይሄን ፕሮግራም ከወዳችሁት ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ቪዲዮ ወቶቻችን ጋር እንደስ በየግሩፕ በተንተን እናድርጉት ወሰላም አለይኩም ወራህመቱላሂ ወበረካቱ